አላችሁ ሁላችሁም በየመቀመጫችሁ ብትቀመጡልን Welcome to the first We Care meeting that we had after a long time. It's been since the COVID hasn't been going on. We had a hard time. Welcome for those guests that are here. እንኳን ደህና መጣችሁ ለሌላችሁት በሙሉ የመጀመሪያው ኬር ሚቲንጋችን ዝግጅታችን ነው ይሄንን በማስከተል የዊኬር ሜምበር ዳግም የመክፈቻውን ንግግር ይናገርልናል እንኳን ደህና መጣችሁ አክብራችሁን ስለመጣችሁ በጣም እናመሰግናለን Thank you አለም እንደምን አመሻችሁ በቅድሚያ የከበረ ሰላምታዬን ያቀርብኩ እዚህ ፊታችሁ ቆሜ ይህንን ፕሮግራም በዊኬር ሁማኒቴሪያን ፋውንዴሽን ስም እንድከፍት ድሉ ስለተሰጠኝ በጣም አመሰግናለሁ ዊኬር ሁማኒቴሪያን ፋውንዴሽን እንደ ኤሮፓውያን አቆጣጠር በታህሳስ ወር 2015 ዓመተ ምህረት የተቋቋመ ህጋዊነቱ የተረጋገጠ ነን ፕሮፊት ኦርጋናይዜሽን ነው በኢትዮጵያና በአሜሪካ በርካታ እርዳታ የሚያስፈልጋቸው ወገኖቻችንን ማህበረሰቡን እያስተባበረ ሲረዳ የቆየና በመርዳትም ላይ የሚገኝ ግብረሰናይ ድርጅት ነው ከብዙ በጥቂቱም ለመጥቀስ ያህል መቄዶንያ አረጋዊ ማዕከልን ነህሚያ ኦቲስቲክ ሴንተርን ቤተሳይዳ የህፃናት ማሳደጊያን እንዲሁም በአትላንታ የሚገኙ ማህበረሰብ ውስጥ ችግር ላጋጠማቸው የህብረተሰባችን ክፍሎች እርዳታ ያደረገ ድርጅት ነው የዊኬር አባላት በዚሁ ባለፉት 7 ዓመታት የሥራ ጊዜያቸው ማናቸውንም ጉዳይ በመከባበርና በመተሳሰብ በታማኝነትና በቅንነት ለሀገር ጠቃሚ ለወገን ደጋፊ የሆኑ አንገብጋቢ ጉዳዮችን ቅድሚያ በመስጠት በሰላምና በፍቅር እንደ አንድ ቤተሰብ ሆነን የምንሰራ መሆናችንን በዛ አጋጣሚ ለመግለጽ እወዳለሁ ለዊኬር ሁማኒቴሪያን ፋውንዴሽን ጥብቅ መሰረቱን የጣለ ትልቁን አሻራ ያኖረ ያደራጀ ያቋቋመ ጊዜውን ገንዘቡን ለዚሁ ድርጅት የቸረ ሁላችንንም በማሰባሰብ አሁን ላለንበት ቦታ ያበቃንና ዛሬ በመካከላችን በህይወት የሌለው ውድ ወንድማችን ቴዎድሮስ ዳኘን ላስታውስ እወዳለሁ ቴዲ ሁሌም አብረህን አለ ከልባችን ውስጥም ትኖራለህ ነፍስህን በገነት ያኑርልን አሜን እባካችሁ እያንዳንዳችሁ ከመቀመጫችሁ ተነስታችሁ ቴዲን ለአንድ ደቂቃ ያክል በህሊና ጸሎት እንድናደርስ በትህትና ጠይቃለሁ አመሰግናለሁ አመሰግናለሁ ዛሬም ህይወት አይቆምምና ትላንትና ቴዲ የለኮሰውን ሻማ ሁሌም እንዲበራ ያሳረፈውንም አሻራ እንዲያብብ ያቀደውን ስራውን ጉዞውን በማስቀጠል እኛ ወንድሞቹና እህቶቹ የዊኬር ፋውንዴሽን አባላት ቃላችንን ጠብቀን በመጓዝ ላይ እንገኛለን ከቀድሞ አግዝናኝና አስተማሪ ስራችን ማለትም ታላቁ ሩጫን ፕሮፌሽናል ኔትወርኪንግ ኢቨንት ባሻገር በአሁኑ ወቅት ቅድሚያ የሰጠነው አንኳር ተግባራችን በሀገራችን በኢትዮጵያ በጦርነቱ ምክንያት የወሎና በአፋር ሆስፒታሎች በመውደባቸውና በመዘረፋቸው ምክንያት የቆሰሉና የተለያዩ ጉዳት የደረሰባቸው ወገኖቻችንን በሕክምና እጥረት በከፍተኛ ስቃይ ላይ ስለሚገኙ ይህንን ችግር ለመቅረፍ ብቸኛው መፍትሄ ሆስፒታሎችን ወደ ነበሩበት መልሶ ማቋቋምና መድኃኒቶችና የሕክምና መሳሪያዎችን በቦታው ለማድረስ መረባረብ ብቻ ነው ለዚህም ነው በቂ የሆስፒታል ቁሳቁስ ለማቅረብ የሚያስችልና የገቢ ማሰባሰቢያ እርዳታ የእራት ግብዣ ለማድረግ የተፈለገው ታዲያ ይህንኑ ፕሮጀክት ዊኬር ከዶክተር ኤባ ጋር በመተባበር አብሮ በመስራት ፕሮግራሙን አቀናጅቶ እናንተን ወገኖቻችንን ለማስቸገር ይኸው ዛሬ እፊታችሁ ቆመናል
ለወገን ደራሽ ወገን ነውና እጃችሁን ዘርግታችሁ ሁሌም ሳታሳፍሩን ከጎናችን በመሆናችሁ አክብሮታችንና ምስጋናችንን ከወዲሁ እያቀረብን በበርካታ ግለሰቦችም የረዱን እዚህ መሃል የሚገኙትን እያመሰገንን ይኸው እርዳታችሁም እንደሚቀጥል በመተማመን ነው። የኢትዮጵያ ኮሚኒቲ ማህበር በአትላንታም ላደረገልን እገዛና ትብብር ሁሉ በዚሁ በዊኬር ፋውንዴሽን ስም ምስጋናዬን አቀርባለሁ። በመጨረሻም ይህንን ዝግጅት በማስተባበር ጊዜያችሁን፣ ገንዘባችሁን፣ አቅማችሁን ሁሉ በመሰዋት ለረዳችሁን፣ ስፖንሰር ላደረጋችሁን፣ በዚህ ታላቅ የራት ግብዣ ዝግጅት ላይ በመገኘት አይዟችሁ አለንላችሁ ላላችሁን ለረዳችሁን ውድ ወገኖቻችን ሁሉ ወደር የሌለው ምስጋናዬን በዚሁ በድርጅታችን ስም ላቀርብ እወዳለሁ። ወደ ቀጣዩና አዝናኝ አስተማሪ ብሎም እየተዝናኑ መርዳት እየረዱ መዝናናት ፕሮግራም ላይ የሚቀጥለውን ፕሮግራም እንዲተላለፍ መንገዱን እየከፈትኩ መልካም ጊዜ እንደሚኖራችሁ እተማመናለሁ። አመሰግናለሁ። እግዚአብሔር ኢትዮጵያና ልጆቿን ይባርክ። ቴንክ ዩ። በጣም እናመሰግናለን። በጣም ጎበዝ ተናጋሪ መሆንህን አሁን ያወቅኩት ዳግም፣ በጣም ጎበዝ። ከዚህ በመቀጠል ይሄንን ፕሮግራም እንዲባርኩልን ከሁሉም ሃይማኖት የጠራናቸው ቄስ መርከቡ፣ ሀጂ ሳፊንና ፓስተር ታከለን ወደዚህ እንድትመጡ በትህትና ጠይቃለሁ። እርሶ ይጀምሩ አሉ። እሺ፣ አይ ሽማግሌው ይጀምራሉ፣ እኔ ልጀምር። እንግዲህ እንዴት ዋላችሁ፣ እንዴት አመሻችሁ ውድ ወገኖቻችን እያልኩኝ ዛሬ ይሄ ታላቅ ዝግጅት በዚህ በአትላንታ ከተማ ሊደረግ በመሆኑ እጅግ በጣም ደስ ይለኛል። ቢስሚላሂ ራህማን ራሂም። እጅግ በጣም ሩህሩህና በጣም አዛኝ በሆነው በአላህ ስም አጠር ያለች ንግግሬን ጀምራለሁ። ምክንያቱም ብዙ እንግዲህ በወንድማችን በዳግም ተጠቅሷል፣ ለሌሎችም ተዋለሁ። በቅድሚያ ስራችሁን አላህ ይባርክላችሁ እላለሁኝ። ወንድማችን ቴዲን ነፍስ ይማር፣ ዳግም ጥሩ አድርጎ እንድናስታውሰው አድርጎናል። በጣም እናመሰግናለን። እሱን ነፍሱን ይማር፣ ቤተሰቦቹን ደግሞ ይጠብቅለት፣ ልጆቹን ለቁም ነገር ያብቃለት። ለሰው እንደሚያስበው ሁሉ ልጆቹ የሱን አርአያ የሚከተሉ ያድርገው። በተረፈ ይህ ስራችሁ በጣም ጠቃሚና አስፈላጊ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? አንድ ሰው ይፈጠራል፣ ያድጋል፣ ያረጃል፣ ይሞታል። ነገር ግን ሲወለድ ሲኖር በወጣትነቱ በጤንነትህ ምን ሰራህበት? በወጣትነትህ ምን ሰራህበት? በገንዘብህ ምን ሰራህበት ብሎ ይጠየቃል። ያ ሰው ግን ያን ሁሉ ከሰራበት ቀጥታ የጀነት ሰው ይሆናል። ካልሆነ ግን አንድ ሰው ለሰው ካልኖረ ምንም ዋጋ የለውም፣ መኖር አይባልም። ለሰው ነው መኖር ያለበት። ወንድሞቼ በሉ፣ እኔ በልቻለሁ፣
ወገኖቼ በልተዋል እኔ ለብሻለሁ ለብሰዋል ወይ ወንድሞቼ ተጠምተዋል እኔ ጠጥቻለሁ እነሱ ተጠምተዋል እና ያ ሁሉ ደርሶ ለሀገር ለወገን ለጎረቤት ከጎረቤት ነው የሚጀምረው አንድ ሰው መልካም ስራው ከጎረቤት ነው የሚጀምረው ጎረቤቴ የተቸገረ ካለ የተራበ ካለ ያንን መርዳት ብሎም በሀገር እንደዚህ ማድረጉ በተለይም ኢትዮጵያ በአሁኑ ጊዜ ያለችበት ሁኔታ በጣም የሚያሳስብና የልጆቿን እርዳታ በጣም የምትፈልግበት ጊዜ በመሆኑ በአትላንታ ከተማ ዊኬር የሚባለው በመልካም ሰዎች በመልካም ልጆቻችን ተመስርቶ እዚህ ደረጃ ደርሶ ብዙ ስራ እየሰራ በመሆኑን እየሰማን ስለሆነ ፈጣሪ ይመስገንላለሁ ስራችሁን የተባረከ ያድርግላችሁ ጥንካሬውን ይስጣችሁ አገራችን ሰላም ትሁንልን ስራችሁ ሁሉ ግቡን መጥቶ ሁላችሁም የምትደሰቱበት ያድርግልን መልካም መስራት ለራስ ነው አሁንም ነብዩን ላስታውስ ከታች ካለች እጅ ከላይ በላይ ያለች እጅ ትበልጣለች ምን ጊዜም ለሰው ለመስጠት መዘጋጀት ይሄ በጣም ጥሩ ነው ما نقصت مال من صدقه ይላሉ በአረብኛ በሰደቃ ለሰደቃ ለሰው ለተቸገረው የሚሰጥ ገንዘብ አይቀንስም ምንም አይቀንስምና እናንተም አይቀንስባችሁ ይጨምርላችሁ ወገናችሁን ምትረዱ የበለጠ ጉልበቱን ጤናውን ችሎታውን ይስጣችሁ በስራችሁ እንዲያፈራ እየተመኘሁኝ ለዛሬ ምሽት ተገናኝተን በዚህ መልካም ስራ ላይ መወያየት ላበቃን አምላክ አመሰግናለሁ ላዘጋጃችሁት ሁሉ በጉልበታችሁም በገንዘባችሁም እየተገኛችሁም በቤታችሁም ሆናችሁ ገንዘብ ሰጣችሁ ያልመጣችሁ አላችሁ ገንዘባችሁን ጤናችሁን ልጆቻችሁን ቤተሰቦቻችሁን ይባርክላችሁ ከሁሉም በላይ አገራችን ደግሞ ሰላም ሆና ምናያት ያድርግልን አመሰግናለሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የተወደዳችሁ ወገኖቻችን እንኳን ለዚህ ሰዓት ለዚህ ጊዜ በሰላም አደረሳችሁ እንግዲህ ዛሬ አሁን ሀጂ ሲናገሩ ነበር እኔ ከሳቸው የበለጠ እንደው ብናገር ወተቱን እንደማጥቆር ይሆንብኛል ማሩንም እንዳይጣፍጥ እንደማድረግ ነውና ግን ያው ከተለያየ እምነት ቃሉን እንድናገር ስለተጋበዝን እንጂ ከሳቸው ላይ መጨመር አይቻልም ግሩም ንግግር ነው የተናገሩት ቃሉንም ትክክል ነው በቁርአኑም ያለውም በመጽሐፍ ቅዱስ ያለውም ከመተርጎም በስተቀር አንድ አይነት ነው ቃሉ የሚለው ምንድነው ተርቤ ያበልታችሁኛልን ተጠምቼ አጠጣችሁኛልን ታምሜ ጠይቃችሁኛልን ታስሬ ጠይቃችሁኛልን እነዚህ ስድስቱ ቃላቶች ናቸው የመጨረሻው የህይወታችን ጥያቄ ማለት ነው ስለዚህ እግዚአብሔር እና የሚጠይቀን እሱ ነው ይሄን ጥያቄ ነውና የሚጠይቀን እግዚአብሔር እናንተ በእውነቱ ስለዚህ ለመልካም ነገር ተሰብስባችሁ በኢትዮጵያ በአገራችን ባሉ በጦርነቱ በረሃብ ምክንያት በተለያየ ምክንያት በየሆስፒታሉ ያሉትን ወገኖቻችን ለመርዳት ይህ በአትላንታ የተቋቋመው ማህበር አስፈላጊውን ነገር እንድናደርግ ስላሰባሰበን በእውነቱ ለአሰባሳቢያችሁ ምስጋና ይገባችኋል ምክንያቱም ይህ ሀገራዊ ጥያቄ ብቻ ሳይሆን ሃይማኖታዊ ጥያቄ ብቻ ሳይሆን ሀገራዊ ጥያቄን በመሆኑ ነው ስለዚህ እያንዳንዳችን በእንደዚህ አይነት ጉዳይ ልንሳተፍ ይገባናል ቀደም ተናገሩታል ሀጂ በወጣትነት ዘመን ምን ሰርተሃል ነው ካረጁ በኋላ እኮ መሮጥም አይቻልም ማድረግም አይቻልም ምናልባት ወንበር ላይ ለመቀመጥም የዘመድ የልጅ እጅ ይታያል ነገር ግን በወጣትነቱ ዘመን አንድ ሰው ከሰራ ከሮጠ ለወደፊት በህይወቱ ጎዳና ላይ ቁጭ ብሎ እንዲበላ ያደርገዋልና እኛም እዚህ ምን ሰራው መልካም ስራ ከዚህ ምድር ወደ ሌላው ወደ ፈጣሪያችን በመንሄድበት ጊዜ ምን ሰርታችኋል ስንባል ይህ ቃል ይህ ልገሳ የታመሙትን በጦርነት ምክንያት እግራቸው ለተቆረጡ ሰዎች መድኃኒት ላጡ
ለነዚህ ሰዎች ሁሉ አድርገናል እያንዳንዳችን የምናወጣ ገንዘብ በዛ ይጻፍልናል ማለት ነውና በእውነቱ ግሩም ነው እኔ ግን ትንሽ የተሰማኝ ነገር ምንድነው የተጋበዙ ብዙዎች የተጠሩ ብዙዎች ነገር ግን የመጡት ጥቂቶች የሚል መጽሐፍ አለና እኔ በእውነቱ ይሄ አዳራሽ ሙልት ብሎ ነበር እኔ ያሰብኩት የነበረው ማለት ነው ግን ሳይ ትንሽ ሰው ነው ያለው ግን በጥቂት ሰው ደግሞ ብዙ ነገር መስራት ይቻላል ብዬ አስባለሁ ዋናው በረከቱ መገኘቱ ነው እና አንዳንድ ጊዜ የሀገራዊ ጉዳዮች ላይ እዚህ ስብሰባ ላይ እንደዚህ ነጠላ ለብሼ ሳይሆን የሆነ ሲቪል ለብሼ እመጣለሁ ቁም ነገር ባለው ላይ ብዙ ሰው አይገኝም ለምን እንደሆነ አይገባኝም እኔ ባለፈው ነበሩ ዶክተር እዚህ አንድ ለሀገራችን ጉዳይ ነበር ብዙ ሰው አልነበረም 200 ሰው እንኳን ማይሞላ ነው በዚህ ከተማችን ግን ያለው ሰው ብዙ ነው እና ከተባበርን ደግሞ አንበሳ ምንድነው ድር ካበረ አንበሳ ያስር የሚባል ነገር ያባቶቻችንና እያንዳንዳችን አንዳንድ ነገር መጣል ከቻል ለሀገራችን ብዙ ነገር መስራት እንችላለንና አሁንም ቅድም እንደተነገረው ሁላችንም ለዚህ መልካም ነገር በእውነቱ ስንሰጥ በመጽሐፋችን ላይ ብዙ ደግሞ ለኛ ይሰጠናል ማለት ነው እኛ ብዙ ትንሽ ነገር ስናርግ እግዚአብሔር ደግሞ በጤንነታችን ላይ ብዙ ነገር ያበረታልናል ማለት ነው እግሩ ተቆርጦ ያየውን ሰው እኮ ምናልባት ሁላችንም እግረ ቆራጣ መሆን የለብንም የዛ ሰውዬ ህመም እኛንም ሊሰማን ይገባናል እኮ ምናልባት ጥፍሮቻችን እነዚህ አምስቱ ምናያቸው ጥፍሮች ሲያገለግሉን አናቃቸውም ግን ችግር ሲደርስባቸው ግን ይገባናል ማለት ነው ስለዚህ በሀገራችን ላይ ያለው ነገር ያሳዝናል ወነቱ በእኛ እድሜ አሁን እኔ ከዚህ 1960ዎች ውስጥ ምናምን ነው የተወለድኩት ይሄ ዘመን በሙሉ የጦርነት የችግር የመዓት ነገር ነው የሰማሁትና እኔ በእውነቱ ይሄን ዘመን እግዚአብሔር ወደ መልካም ነገር እንዲያደርግልን ሁላችንም መጸለይ ይገባናል ምናልባት በጦርነትም የሚመለስ አይመስለኝም እኔ መመለስ የሚችለው ወደ እግዚአብሔር ልቦናችንን አሰርጸን መጸለይ ስንችል መልካም ነገር ለህዝባችን አምጣ ለመንግስታቱ ልቦና አስጣቸው ለጠላቶቻችን ለወገኖቻችን አሁን የምንዋጋው ሰበርሳችን ነው አይደል እንዴ አንድ ቀለም አንድ ቋንቋ እየተነጋገርን ነው አይደል ያለ ነው አያሳዝንም ይሄ እንዴ የውጭ ጠላት መጣብን እንዴ እኔ ያሳዝነኛል ያስለቅሳል ይሄና ይሄን ነገር እግዚአብሔር ፍጻሜ እንዲያደርስልን ለ100 ዓመት እግዚአብሔር በኢትዮጵያ ውስጥ ጦርነት እንዳይኖር ረሃብ እንዳይኖር እንዲያደርግልን መጸለይ ያስፈልገናል ቢያንስ ስለዚህ ወንድሞቻችን ይሄን ነገር ዝግጅት አድርጋችሁ እንድንሳተፍ ስላደረጋችሁን በጣም እናመሰግናለን ምሽቱን የተባረከ የተቀደሰ ያድርግላችሁ በትንሽ ሰዎች ብዙ ነገር ሰብስባችሁ መልካም እንድትሰሩ የሱ ፈቃድ ይሁንልን አቤቱ አምላካችን እግዚአብሔር ሆይ ስላደረክን ሁሉ እናመሰግናለን አቤቱ እንደዚህ ብለን ክቡር ስምህን እናመሰግናለን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንንም ይቅር በለን እኛም የበደሉን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ ማኅፀንሽ ፍሬ የተባረከ ነው ጸጋን የተመላሽ ሆይ ደስ ይበልሽ ሁሉ እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን እግዚአብሔር ይባርክ አሜን እንደምን አመሻችሁ እንደገና ልበል እንደምን አመሻችሁ እግዚአብሔር ይመስገን ለዛሬ ያበቃን እግዚአብሔር ነውና የእግዚአብሔር ስም ብሩክ ይሁን አባቶቻችንን የተከበሩ በጣም የምንወዳቸው ሀጂ ሳፊን እጅግ አርጌ አመሰግናለሁ የፍቅር አባት ናቸው ትልቅ ሰው ናቸው የእግዚአብሔር ሰው ናቸው ሞገስ ናቸው እግዚአብሔር እሳቸውን ስላቆየልን ስለሰጠን የእግዚአብሔር ስም ብሩክ ይሁን ስለተከበሩ አባታችን መርከቡ እግዚአብሔርን አመሰግናለሁ እግዚአብሔር ይባርኮት አባታችን ከሁለቱ አባቶች ከተነገረው ውጪ የለኝም ትልቅ ነገር ነው የተናገሩት ሀጂ የተናገሩት እንደገና ደግሞ እሳቸው የተናገሩት
ነገር በሶስት ሰው ይጸናልና እኔም የምናገረው ነገር ተመሳሳይ ነው። አስቀድሞ በተለይ የኮሚኒቲ ስፖንሰሮቻችንን ፒያሳን ጨምሮ ዳግምን ጨምሮ እግዚአብሔር ይባርካችሁ። በተለይ ከኮሚኒቲ መልእክት ይዤ ከዳይሬክተራችን መልእክት ይዤ ብዙ ጊዜ እሄዳለሁ ወደ ፒያሳ ስፖንሰር እንዲያደርገን አንዳንድ ነገር እንዲያደርገን ደውዬ እነግራለሁ። በዚህ ቀን ና ተብዬ ወዲያውኑ የሚፈለገው ገንዘብ ይሰጠኛል። ስለ ዳግም እግዚአብሔርን አመሰግናለሁ። እዚህ ከተማ ውስጥ ስላሉት ማርቶቻችን እግዚአብሔርን እናመሰግናለን። ስለ ብዙ በቃ ማንን ጠርቼ ማንን እንደምተው አላውቅም። ዳግም ምሳሌ ነው። እንደገና ደግሞ ዊኬር ውስጥ እንደዚህ አይነት ተሳትፎ በማድረጉ በጣም ደስ ብሎኛል። ዶክተር አለምን በዚህ በዊኬር ውስጥ ኢንቮልቭድ የምታደርጉትን ኮሚቴዎች እግዚአብሔር ይባርካችሁ። ዶክተር ኤባን እግዚአብሔር ይባርኮት። እግዚአብሔር ሁላችንንም ይባርክ። አንድ ነገር እናገራለሁ። አንድ ሕግ አዋቂ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ሊፈትነው የዘላለምን ሕይወት እንዳገኝ ምን ላድርግ አለ። የዘላለምን መቼም ሁላችን የምንደክመው የዘላለምን ሕይወት ለማግኘት ነው። ሰው የዘራው ሲበቅልለት የደከመው ፍሬ ሲያፈራ በጣም ደስ ይላልና አይ የዘላለምን ሕይወት ለማግኘት በፍጹም ልብ በፍጹም ሐሳብ በፍጹም ነፍስ ፍጹም በሆነው ነገር እግዚአብሔርን ውደድ ተብሎ ተጽፏል ብሎ መለሰለት ይሄ ጠያቂው። እንደገና ደግሞ ባልንጀራንም እንደራስህ ውደድ ስለተባለ ባልንጀራዬ ማን ነው ብሎ ጠየቀ። በእውነት ባልንጀራችን ማን ነው? ባልንጀራችን ማን ነው? ባልንጀራችን እንወደዋለን ወይ? እንደገና ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ምሳሌ ተናገረ። ከያሪኮ ሉቃስ 10 ላይ አለ። ከያሪኮ ወደ ኢየሩሳሌም አንድ ሰው ሲሄድ በመንገድ ላይ ወንበዴዎች ደብድበው አቆሰሉት፣ አደሙት፣ ያለውን ነገር ሁሉ ቀሙት። ከዚያ በዚያ ሰዓት ላይ ካህን እንግዲህ በየቤተ እምነቱ ካህናቶች አሉ። ልብ አድርጉ። ፓስተሮች አሉ፣ ካህናቶች አሉ። አንድ ካህን አየና አንድ ወይም ፓስተር ልበል ፓስተር አየና አንድ ሰው አየና ይህን የወደቀውን ሰው አየና ሸሽቶ ሄደ። ምንም አላደረገለትም። እንደገና ደግሞ አንድ ሌዊ ማለት የያዕቆብ ልጅ ነው። ከ12ቱ ነገድ አንዱ ነው። ርስት የላቸውም። ርስታቸው እግዚአብሔርን ማገልገል ነው። ከአስራት ከመባግ በሚገኘው ነው የሚተዳደሩትና ሌዋዊውም አየው። ያ ሌዋዊውም ደግሞ ሸሽቶ ሄደ። ሶስተኛ ደግሞ ሳምራዊ የሆነ ሰው አየው። ሳምራዊ አየውና በቁስሎቹ ላይ ዘይት አፍሶ በተቀመጠበት አህያ ላይ አስቀምጦት ወደ እንግዳ ማረፊያ ወስዶት ለዚህ ሰው የሚያስፈልገውን ነገር ሁሉ እከፍላችኋለሁኝ፣ እዚህ ይቀመጥ፣ እዚህ ያገግም ብሎ ምግቡንም የሚያስፈልገውን ነገር አዘጋጅቶለት ሄደ። ከነዚህ ሶስት ሰዎች ውስጥ መልካም ያደረገ ማን ነው? ሳምራዊ ነው። ሳምራዊ መሆን እንፈልጋለን። እዚህ ያለን ሳምራዊ እግዚአብሔርን በመውደድ እግዚአብሔርን በማፍቀር እንዲሁም ደግሞ በመሰጠት አሁን ዊኬር ተሰጥቷል። በቃ አገሬን ላገልግል ብለው ተሰጥተዋል። እግዚአብሔር ይባርካችሁ። አሜን። እግዚአብሔር ይባርካችሁ። አገራችሁን የምታገለግሉበትን ጸጋ እግዚአብሔር ያብዛላችሁ። አገራችን በአሁኑ ጊዜ በብዙ ችግር በብዙ ጭንቅ ውስጥ ነው ያለችው። ከዚህ ጭንቅና ከዚህ መከራ አገራችንን ማውጣት የምንችለው በማውራት አይደለም። ኢትዮጵያ መንግስትንን በመውቀስ አይደለም፣ ፖለቲካ ድርጅቶችንን በመውቀስ አይደለም። አገራችንን ካለችበት ቦታ ሁኔታ ማውጣት የምንችለው ከአንደበታችን መልካም ነገር ሲወጣ ነው።
እያንዳንዳችን ስለ ሀገራችን መልካም ነገር እንነጋገራለን ወይስ ደግሞ ዩቲዩበሮች በሚነዱን ሁኔታ እንነዳለን? አመጽና ጦርነት ቀስቃሾች ናቸው ጥቂቶቹ እውነት የሚናገሩ ሊሆኑ ይችላሉ። ስለ ሀገራችን መልካም ነገር እንድናገር እግዚአብሔር ይርዳን። አንድ ቦታ ላይ መዝሙር ላይ ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ ባላስብሽ ምላሴ በጎሮዬ ላይ ይጣበቅ የሚል እግዚአብሔር ቃል አለ። ወደ ባዕድ ምድር ተማርከው ሄደው የኢየሩሳሌምን ዝማሬ እዚህ ዘምሩ ሲባሉ የለም የኢየሩሳሌም ዝማሬ እንዲህ ባለ ቦታ እንዲህ ባለ ግዞት ውስጥ አንዘምርም እምቢ አሉ። እኛም ለአገራችን መልካም ነገር በመናገር እምቢ እንበል። መልካም ነገር ደግሞ በመስራት የሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እሱ ለኛ ዋጋ ከፈለ። የሰማነውን ነገር ማን አምኗል? ኢሳይያስ 53 ላይ ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? በፊቱ እንደ ቡቃያ በደረቀ መሬት እንደ ስር አድጓል። መልክና ውበት የለውም። ጌታ ኢየሱስ መልክና ውበት የለውም። ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። እኛም አላከበርነውም። እሱ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን፣ በእሱ ሞት እኛ ዳንን ይላል። ስለዚህ መልካም ነገርን በማድረግ በመቀበል ሳይሆን በመስጠት ነፍሱን እንደሰጠን ነፍሳችንን በመስጠት የተጎዱትን በማክበር በማሰብ ማዕድ በመቁረስ እግዚአብሔር ይርዳን። እንቆረስላቸው። በዚች በ50 ትኬት ብቻ በ50 ብር ትኬት ብቻ ሳንወሰን እንድንቆረስ እንድንሰጥ ዋጋ እንድንከፍል እግዚአብሔር ይርዳን። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። እግዚአብሔር ሆይ ኢትዮጵያ ሀገራችንን አንተ ባርካት። ይሄ ሁሉ ግርግር ይሄ ሁሉ ጫጫታ ያልፋል። ነፋሱንም ወጀቡንም መድኃኔ ዓለም ጸጥ በል ሲለው የእመቤታችን ልጅ መድኃኔ ዓለም ጸጥ በል ሲለው ጸጥ ይላል። በሀገራችን ያለው ማዕበል የጦርነት ማዕበል ሀጂ እንደጸለዩት አባታችን እንደጸለዩት እነዚህ አባቶች እንደጸለዩት ማዕበሉ ወጀቡ ጸጥ ይበል። ዊኬርን እግዚአብሔር ይባርክ። ማህበረሰባችንን እግዚአብሔር ይባርክ። ድሮ እንዲህ ባለ ቦታ ላይ አንሰበሰብም ነበረ። እንዲህ እግዚአብሔር የኢትዮጵያን ኮሚኒቲ አኮራ አከበረን። እስቲ እግዚአብሔር ለኮሚኒቲያችን ላደረገው ድንቅና ታላቅ ነገር እስቲ በጭብጨባ እግዚአብሔርን አመስግኑ። በቅርቡ አዲስ አመራር እንመርጣለን፣ አዲስ ኮሚቴ እንሰይማለን። ይሄም ደግሞ በየሬዲዮ እየተነገረ ስለሆነ እግዚአብሔር አዲስ አመራር ቆንጆ አመራር እኛን የደከምነውን የሚያሳርፉ የዚህን የኮሚኒቲውን የሚያሳርፉ እዚህ የደረሰበት ደረጃ በአንድ ጊዜ አልደረሰም። ገና ከመቋቋሙ ጀምሮ ዋጋ የከፈሉ አመራሮቻችን ነው ኮሚቴያችን እዚህ ያደረሱት። ያንን ፈለግ ተከተለን ደግሞ ቀጥሎ ደግሞ ያለውን በተለይ ከባድ ዕዳ አለብን። ያንንም በመክፈል እግዚአብሔር ይርዳን። ዊኬርን እግዚአብሔር ይባርክ። መቆረሳችን ይጨምር። ተባረኩ። ዶክተር ዓለም እስቲ ዶክተር ዓለም የታለች? እስቲ እግዚአብሔር ይባርክሽ በሏት። ወደዚህ እየመጣሽ እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ። እንወድሻለን፣ እንወዳችኋለን። ምሳሌዎቻችን ናችሁ። ከጎናችሁ እንቆማለን። ታንክ ዩ ሶ ማች። ተባረክ። እኛም በጣም እግዚአብሔር ይስጥልን። በጣም እናመሰግናለን። እዚህ ድረስ ስለመጣችሁልን እናመሰግናለን። ወደ ወንበራችሁ ተቀመጡ። እንግዲህ እንደዚህ በደመቀ ሁኔታ የዊኬር ፕሮግራም ተጀምሯል። ከዚህ በመቀጠል ዊኬር ማን ነው? ዊኬርን በምንድን ነው የምናውቃቸው? የትስ ነው የምናውቃቸው? እስካሁንስ የሰሩት ስራ ምንድን ነው የሚለውን እንድታዩ ትንሽ ቪዲዮ አዘጋጅተናል። So we're going to show you who WeCare is, what we have done so far, and what we are planning to do. So please take a moment to watch the video that was prepared by one of our WeCare member. So take a look at the video.
ኬርስም we did the great run ብዙ ወጣቶችንና ትልቅ ሰዎችን የሚያካትት great run ሰርተናል እሱም በቅርቡ ይመለሳል አሁን ኮቪድ እየቀነሰ ስለሆነ ፕሮፌሽናል ኢትዮጵያን ፕሮፌሽናል ዴይ በተከታታይ 3 አመት ሰርተናል እሱም ቀርቶ ነበር እሱም ይመለሳል ስለዚህ ከዚህ በመቀጠል ዊኬር የሰራውን ስላወቃችሁ ዛሬ ደግሞ በዚህ ፕሮግራም ላይ ምንድነው ልናረግ ያሰብነው በዚህ ሰዓት አንገብጋቢው ጉዳይ ምንድነው ምን ልንሰራ ነው ያሰብነው የሚለውን ዝግጅት ስለምናቀርብላችሁ ለትንሽ ደቂቃ የዊኬር ሜምበሮችን ስጠራ አንድ ጊዜ ብትነሱና ሪኮግናይዝ እንድታረጉልኝ ፈልጋለሁ ራሴ ዓለም ኃይለ ሚካኤል የዊኬር ዳይሬክተር ነኝ ሚኪያስ ጀምበሬ እዚህ ጋር የቱራኮ ፕሮዳክሽን አንተነህ ከርቲና ፕሮዳክሽን ዳግም ፒያሳ ሬስቶራንት ኢትዮጵያዊት በመቀጠል ወደዚህ ስቴጅ እንድትመጪ ፈልጋለሁ ጽዮን ሹሩባ ዛጋለች ሜሪ ሜካፕ አትታየኝም ሜሮን አለች በመሐከላችን ነብዩ አለ ነብዩ ዛጋለ በጊዜው በዚህ ሁኔታ በህይወት ከኛ የተለየው ቴዲዬ ለዘላለም ከኛ ጋር ይኖራል ቴዲዬ አለ በዚህ ቦታ አልተገኘም አልነበረም ኢትዮጵያን ያለው ጌቱ አብሮን ይሰራል እዚህ ጋር ደግሞ አዲሴ በቪዲዮ የሚያዝናናን ናሆም ቪዲዮ ና ፎቶግራፊ ሶ እነዚህ ናቸው እንቁ የዊኬ ሜምበሮች ፊታቸውን ለማታቁት እነዚህ ናቸው ሁሉ ስራ ሊሰሩ የሚችሉት በጀርማ የሚሰሩት ብዙ ነገር አለ ስለዚህ ለሁላችሁንም on behalf of WeCare I'm very honored to be the director of WeCare and I'm very honored I work with such amazing team and I'm so proud of us ከዚህ በመቀጠል ኢትዮጵያዊትን ወደ መድረክ ጠራለሁ የዛሬ የምናደርገውን ዝግጅት የዋና የምናደርግበትን ፕሬዘንቴሽን ትጀምርና ከዛ በመቀጠል ፓርትነራችንን ዶክተር ኤባን እናቀርባለን ከዛ አይኖ እርቧችኋል ራቱ እየተዘጋጀ ነው ጂክሳ ኬተሪንግ አሜዚንግ የሆነ ምግብ እያዘጋጀልን አይዟችሁ በጣም ቆንጆ ነገር ስለሚጣብቃችሁ ታገሱ the food is coming dinner will be served soon ሰላም ጤና ይስጥልኝ ውድ እንግዶቻችን ይህንን የሰብአዊ ድጋፍ እርዳታ ለማድረግ ጥሪያችንን አክብራችሁ ለወገኖቻችን ጥሪ መልስ ለመስጠት እዚህ በመገኘታችሁ የከበረ ሰላምታና ምስጋናችንን አቀርባለሁ እንደምታውቁት የዊኬር ሁማኒታሪያን ፋውንዴሽን በየጊዜው የተሰበሰበ የተለያየ በጎ አድራጎቶችን ያደርጋል ስለሆነም በጃንዋሪ ባደረግነው ስብሰባ በሀገራችን ተከስቶ ባለው ጦርነት ለተጎዱ አካባቢዎች የምንችለውን ድጋፍ እናድርግ በሚል መሪ ሐሳብ በመነሳት ተደጋጋሚ ስብሰባዎችን ካደረግን በኋላ ለሕክምና አገልግሎት የሚውል አስፈላጊ መሳሪያዎችን በተጎዱት አካባቢ ለሚገኙ ሆስፒታሎች ለማበርከት ተስማምተናል እንዲሁም የሚላከው የሕክምና መሳሪያዎች ጥቅም ከፍ እንዲል የተጠቃሚውን እና ተደራሽነቱን ለመጨመር ሲባል በግል ፈቃደኝነት ሄደው በስፍራው ያሉትን የሕክምና ተቋማት የጎበኙትንና ኃላፊዎችን ያነጋገሩትን ሰዎች ሐሳባቸውን ግምት ውስጥ በማስገባት በዚህ ዙር ለደሴ ስፔሻላይዝድ ሪፈራል ሆስፒታል ድጋፋችንን ለማድረግ ተስማምተናል የደሴ አጠቃላይ ስፔሻላይዝድ ሪፈራል ሆስፒታል በ1954 ተመስርቶ ለአለፉት 80 ዓመታት አገልግሎት ሲሰጥ የቆየ ሲሆን በአሁኑ ሰዓት ከ10 ሚሊዮን በላይ ህብረተሰቦችን ያገለግላል የደሴ አጠቃላይ ስፔሻላይዝድ ሪፈራል ሆስፒታል በአምስት ዞንና በሁለት አጎራባች ክልሎች ያሉ ማህበሮችን እያገለገለ የሚገኝ ብቸኛ ሪፈራል ሆስፒታል ሲሆን የደረሰበት አደጋ ከፍተኛ በመሆኑ ይህም በገንዘብ ሲተመን ከ2.1 ቢሊዮን ብር በላይ ሲሆን ወደ ቀድሞ አቅሙ
ተመልሶ ማህበረሰቡን በብቃት እንዲያገለግል የሁላችንንም ድጋፍ ይሻል። በተጨማሪ ዊኬር ሂማኒቴሪያን ፋውንዴሽን ከተለያዩ የበጎ አድራጎት ድርጅቶችና ፈቃደኛ ግለሰቦች ጋር በመቀናጀት ለሌሎች በአደጋው የተጎዱ የሕክምና ተቋማት መደገፍ ይሻል። በአሁኑ ሰዓትም ከዶክተር ኤባ ከድር ጋር ኮላቦሬት በማድረግ ለዱብቲ ሪፈራል ሆስፒታል ድጋፉን ያደርጋል። ስለሆነም ይህንን የተቀደሰ ሐሳብ ለመደገፍ እዚህ ስለተገኛችሁ ከልብ እናመሰግናለን። እዚህ ስላይዱ ላይ እንደምታዩት ባጭሩ በደሴ ሆስፒታል የደረሰውን ጉዳት በትንሹ ለማሳየት ነው። በተጨማሪም ዊኬር ቀጥታ ከደሴ ሆስፒታል ዳይሬክተር ጋር ግንኙነትና ንግግር በማድረግ የሚያስፈልጋቸውን የሕክምና ኢኩዊፕመንት ሊስታቸውን ልከውልናል። ደብዳቤንም የድጋፍም ደብዳቤ ቀጥታ ከደሴ ሪፈራል ሆስፒታል አግኝተናል። እንደምታዩት ስላይዱ ላይ ያው ሊስቱ ረጅም ስለሆነ በዚህ ሰዓት መዘርዘር አንችልም፣ ግን እንደምታዩት ነው ስላይዱ። ስለዚህ አሁንም እንደገና በድጋሚ ስለምታደርጉልን ድጋፍ ሁሉ እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልኝ። Thank you, Ethiopia. And then after this, we'll have our partner, Dr. Eba. ወደ መድረኩ እንዲመጣ ዶክተር ኤባን እንጠይቃለን። Thank you, Dr. Eba. በጣም አመሰግናለሁ። ይሰማል? Okay, so I'm going to speak both in English and Amharic, so I may take a little extra time, so just bear with me. First of all, thank you for partnering with me. We care. You guys do an amazing job, so I want to thank you, and I want to thank everybody who decided to come here and support this noble cause here, and I'm sure there are people watching if you guys are streaming, so even those who are not here who feel that they need to support by buying the ticket, I know so እርሶም ዲስአፖይንት ቢሆኑ ብዙ ደጋፊዎች ስላሏቸው በእርሶ ስም ሆኜ ደግሞ ሰዎቹን አመሰግናቸዋለሁ። So there were a lot of people who didn't come, but they bought the ticket. So I thank them for buying the ticket and supporting this cause. Also, I'd like to thank last January we went to Ethiopia. There were some people that were not here. Dr. Sanait, who's also a pediatrician, who went to Deborah Burhan. She did an amazing job and also had a coalition of efforts with Deborah Burhan Hospital. Mimi, who's here, went to Dese, and I'm sure she collected a lot of information that is going to be helpful in the work that We Care does. So I would like to thank and acknowledge them for being part of this effort. And last but not least, what inspired me to work with Afar is the Afar people are very generous. They're very loyal. They protected the unity of Ethiopia. They fought hard on a war that they did not ask for. Even despite that, they were also very kind to the prisoners. I saw firsthand how they treated the prisoners of war. I have never seen any prisoner being treated so kindly and fairly as far as the Afari people. So I want to thank them, and I'm proud to be a vehicle to somehow help them in such a small way. የአፋርን ህዝብ በጣም የወደድኩትና
ገንኳቸው አንድነት በመደገፍ መስዋዕትነት ትልቅ መስዋዕትነት አድርገዋል የኢትዮጵያን ዩኒቲ ለመጠበቅ። ሁለተኛ በጣም ደግ ሰዎች፣ በጣም ተማታ ሰዎች ሰውን ያከበሩ ኢቭን በጦርነት ጊዜም የጦርነት የተያዙትን እስረኞች በመንከባከብ ኢንፋክት ከቆሰሉት የአፋር ሰዎች የበለጠ የተያዙትን ሰዎች ሲንከባከቡ አይቻለሁ። እሱ ትልቅ ክብርና ምስጋና ያስፈልጋል። If I speak, can you hear me? ትንሽ እንትን ይላል። Okay. So, maybe we can start. Before I start, there were some questions that were asked on the radio program. Maybe I'm jumping ahead of the topic. A lot of people who were making donations, they were kind of concerned where the money is going to be going, if whatever we collect is going to the place that is supposed to go. I think this one is better. Yes. So they had concerns and questions because there were some negative experiences from the last January trip. So only God can assure if we collect and if we do our part. I cannot guarantee 100% that whatever we collect and whatever we do is going to go to what is intended. But I can assure you that we are going to try our darnest. We've learned a lot of lessons from the last trip. So I'm sure WeCare has done a lot of homework to make sure the stuff that we collect is going to be going to the place that is intended. ይህን ጥያቄ ለመመለስ የተገደድኩት ብዙ ሰዎች ይጠይቃሉ። እኛ ዋተን ሰብስበን የምንሰጠው አስተዋጽኦ የተፈለገበት ቦታ ላይ ይሄዳል ወይ? ከንሰርን አለን። የሰጠነውን ንብረትና ዕቃ ሌላ ሰው ይጠቀምበታል። እኔ ደግሞ ከእግዚአብሔር ጋር ከአላህ ጋር ሆኜ ጥሩ ሰው ይኖራል ብዬ ነው ማስበው። እኛ ስራችንን ከሰራንና ሌላ የሚተባበረን ሰው ካገኘን የተባለው ቦታ ላይ ደርስ ይችላል ብዬ አምናለሁና እግዚአብሔር ይርዳን፣ አላህ ይርዳን። ከዚህ በኋላ እንግዲህ ስላይዱን እንጀምራለሁ። ይሄን ቦታ የሚያውቅ ሰው እጁን ያወጣ። ይሄንን ፎቶ አይታችሁ አታውቁም? አይሰማም? Dalol Depression, very close. Yeah, it's part of the Afar. What is Afar is known as Dalol Depression, which is one of the lowest and the hottest place in the world. It's almost 300 feet below sea level. So, and scientists have been doing a lot of work and doing a lot of research to see where humanity or the origin of life existed. So Afar is known for one of the oldest and historic places. Next. What about the skeleton on the left? Abet? Dinkanesh. For those who don't know who Dinkanesh is, she is our human ancestor. She is also discovered in Afar. She is about 3.2 million years old. So Afar is known for not only the Danakil Depression or the Dalol Depression, but also a birthplace of our ancestor Lucy, as the Westerners call her, but also Dinkanesh. And one other thing is, Afari people are fierce warriors. From the time that they started walking, they are trained to fight and protect their family and their property. እነዚህ ቦታዎች የተቆስኳቸው የአፋርን ምስልና የአፋርን ሕዝብ የሚገልጹ ምሳሌዎች ናቸው። የአፋር ዋሪዎች በተዋጊ ጀግና በቀኝ በኩል አለ። በመሃል ደግሞ የዳናኪል ዲፕሬሽን ቦታ ነው። በግራ በኩል ደግሞ የሉሲ ወይም የድንቅነሽ አጥንት ነው። Next slide. For those of us who don't know, for those who are here, who are not Ethiopians, Afar is the northeastern part of Ethiopia. Next slide. And these are the different administrative regions in Afar. So the place that we visited was Dubti. Actually, we went from Samara all the way to Mille and Kasagita. These are places where there were severe
and very hard-fought battle during this war. I know today we're not talking about the war. This is about humanitarian effort. ይሄ ያየናቸው ቦታ በላስት ጃንዋሪ ላይ ሄደን ከዱብቲ እስከ ሚሌ ድረስ በጨፍራ በኩል ሄደን አይተናል። የአፋር ህዝቦች ፕሮቴክት አድርገው እነዚሁን የደረሱትን አደጋዎችና ጉዳቶች እንድናይ ፕሮቴክት አድርገው ጠብቀው አሳይተውናል። ለህዝቡ እንድናደርስ ረድተውናል። ኔክስት ስላይድ። በቀላሉ በትንሹ የአፋር ህዝብ ወደ 2 ሚሊዮን ይደርሳል። 95% በላይ ሙስሊም ነው። ሌሎችም ትናንሽ እምነት ተከታዮች አሉ። Afar is almost about 2 million people, about 95% are Muslim. Next. So what we saw, the devastation from this conflict, schools are damaged, health facilities are damaged, people are killed, internally displaced, over 2 million people, not just in Afar, but all over the city, all over the country, in the northern part. But in Afar, since January, almost 200,000 people have been internally displaced. You can imagine the sheer need and destruction by taking care of these people. Flood, on top of that, there was flood, locusts from North Africa affecting not only in Afar, but also the Somali region. So all these things are compounding the humanitarian need. እነዚህ የምታዩዋቸው ነገሮች ያለውን ችግር የሚያባብሱ ተፈጥሮአዊና ሰው የፈጠራቸው ጉዳቶች ናቸው። ኔክስት ስላይድ። ይህንን ሆስፒታል ደግሞ ችግር ያመጣበት በዚህ ሁሉ የጦርነት ቁስለኞች ከማከም በላይ ኮቪድ-19ም ደግሞ ትልቅ ሪሶርስ የሚጠይቅ ስራ ሆኖ ነበረ። ኔክስት ስላይድ። ይህንን ያመጣሁት just to show you ምን ያህል የሆስፒታል ነገሮች እንደተደመሰሱ ነው። This is how the Ethiopian healthcare system are divided between the tertiary level, the secondary level, and the community level. So in Afar, when you go to the next slide, in addition to the human toll, there were facilities are also affected, either destroyed or looted by this current conflict. በዚህ ግርግር ውስጥ ኦልሞስት 60 በላይ ሆስፒታሎች የጤና ጣቢያዎች ተጎድተዋል። አንድ ሆስፒታል ጠቅላላ ተጎድተዋል። So going back to Dupti, ይህ ሆስፒታል የተመሰረተው በኔክስት ስላይድ በ1966 በዩሮፒያን ካሌንደር ዋና የተመሰረበት ምክንያቱ እዛ አካባቢ የጥጥ እርሻ ነበረ። ዩሮፒያኖች የከፈቱት የነሱ መታከሚያ እንዲሆን የተሰራ ሆስፒታል ነበረ። እስከ ዛሬ እንደው እየተዳገሰና የታደሰና የተስፋፋ ለአፋር ሰዎች ዋና ሪፈራል ሆስፒታል ሆነዋል። So Dupti was established in 1966 and mainly as for the staff of the cotton plant, but it supports over 1 million people. Next slide. And it's about 600 kilometers from Addis. As I said, it's the only referral hospital in Afar. Although it was based or it was licensed to take care of 135 patients, with this current conflict, it was taking care of over 800 patients. በዚህ ጦርነት ላይ አንድ ቦታ የለም። ሆስፒታሉ ኮሪደሩ በሙሉ በበሽተኛ የተሞላ ነው እና ከአቅም በላይ የሆነ ነው። ይሄን ደግሞ በጣም የሚያሳስበው ውሃ የለም። ሰርጀሪ የሚያደርጉት ትልቅ ስራ ኦፕራሲዮን የሚያደርጉት በቦቴ ውሃ መጥቶ ነው። ግን ዴዲኬትድ ሆነው የማይሰሩት ስራ የለም። ኦኬ ኔክስት ስላይድ። ይሄ አሁን ማሳያችሁ ፎቶዎች ቶሎ ቶሎ የተደረጉትን ዲስትራክሽኖች ነው። ይሄ ሬፍሪጅሬተሩ የተሰረቀ ነው፣ የተበላሸ ነው። ፋርማሲው ተጎድተዋል። ኔክስት ስላይድ። ይሄ የእጅ መታጠቢያው ጥይት የተመታበት ነው። እነዚህ ብዙዎቹ የተጎዱት ሰዎች በጣም ህፃናቶች ናቸው። ከሬጉላር ፎርሱ ከአርሚው በፊት ቀድመው የደረሱትና የተዋጉት የ15 እና የ16 ዓመት ልጆቻችን ናቸው። እዚህ ሀገር ቢሆኑ ገና ሃይ ስኩልም ያልጨረሱ ልጆች ናቸው። ጦርነት የሚዋጉ ትልቅ ደረጃ አደጋ የደረሰባቸው። Most of the people who are involved in this conflict or sustain these injuries are teenagers. So as you can see, one who's teenager, who's barely 15. Next, this is one of the delivery ward that was destroyed.
Next, this is the neonatal care area that was also destroyed and not functional. And I thought this picture tells the whole story of one of the young ladies who was coming to deliver at the hospital. She also has another young baby. So I thought just the eyes speak volumes. Another young victim. Next. Male and female, there was no difference. Everybody was fighting and involved in the war. This was a young lady who actually left caring for the babies to her husband, and she went to fight. And she got hurt on her foot, so she was one of the patients. Next. And not only gender, but age. Everybody was affected. This is one of the young victims of landmines. So she stepped on a mine and she injured her foot. This one is also a landmine victim. She burned her hands. እነዚህ የምታያቸው ቪክቲሞች በጾታ አልተለዩም፣ በእድሜ አልተለዩም፣ ሁሉም አፌክትድ ሆነዋል እና ይህ ሆስፒታል እነዚህን ሁሉ ሰዎች ባለው አቅሙ የሚረዳ ሆስፒታል ነው። ኔክስት። ይሄ ትልቁ የተባለው የነሱ አለቃ ዋሪየሩ የተባለው የ30 ምናምን ዓመት ሰው ነው። ይሄ የምታዩት ሆስፒታሉ ኮሪደር ነው። ትንሽ ያገገመና የተሻለው ሰው ወደ ኮሪደሩ ይገባል። ሌላው ደግሞ አዲስ ቁስለኛና ታካሚ አልጋ ወደ ክፍሉ ይሰጠዋል። በአንድ ሩም ውስጥ ወደ 15-20 አልጋዎች ይኖራሉ። ግን ይሄ ሁሉ አደጋ ኖሮ ስቲል ህፃናቶችን ስናይ የነሱ ፈገግታ የነሱን ሆፕ ስናይ ደግሞ ትልቅ ተስፋ ይኖረናል። እኛ ሁሉ ጊዜ የመጣውን አደጋና ጉዳት ብቻ ሳይሆን ወደፊት ያለውንም ሆፕ ደግሞ ማየት አለብን። እንደዚህ አይነት ዝግጅቶች የወደፊቱን ሆፕ ለመደገፍና ለማሳደግ የሚሰራ ስራ መሆኑን አምሹር ዊኬር ያውቃሉ እና ሚሚም ያውቃሉ፣ እኔም አውቃለሁ፣ ዶክተር ሰናይትም ታውቃለች። So this is just to show you that it's not all gloom and doom. There is hope when you saw those kids smiling. And this is one of the lifeline of Afar, the Awash River banks. So despite all the hot, arid environment, I did not know that Afar is a very fertile place. So next slide. As far as the eye could see, by using the irrigation from the Afash River, they have this huge wheat farm. So if there is peace and stability, there is hope. We can do a whole lot. Next. So where do we go from here? That's why we are here. Next. So there are some things that we can do short term, intermediate, and long term. We leave the intermediate and the long term to the bigger authorities, and the creating safe zone, that's beyond our capacity. So we focus on the humanitarian assistance. Next. Next. Last January, we went with our classmates from high school, from St. Joseph, class of 81. The two of us were representing our class, and we went and visited the health centers that were destroyed, and we tried to do our support. Next slide. So we made some donation. It's a drop in a bucket, but at least what we thought was the need was totally different than what we saw. So this gave us a big lesson. So that's why we are here. Next. So as a physician at Morehouse, I wanted to partner with the organizations that will help us with our effort to support the Afar initiative. So we partner with Morehouse as well as MedShare, and we are also hoping to partner with other corporate entities like Coca-Cola, Delta, and UPS, and others. So the partnership that we have is with MedShare. That's the company that's going to help us with sending the supplies. I'm sure it's the organization. It is the organization that we care, and Mimi's effort. What was that? It's a non-profit organization. No, this organization, the medical supply on subsibo, እኛ በምንከፍለው ገንዘብ ጭኖ በኮንቴነር በ40 ፉት ኮንቴነር እስከ ጅቡቲ ድረስ የሚያደርስ ኦርጋናይዜሽን ነው። እኛ የምንሰራው ዛሬ እንግዲህ እኔ በበኩሌ በአፋር ፕሮጀክት ላይ ገንዘብ እያሰባሰብን ነው። we're almost ወደ 67% of our goal ደርሰናል። ወደ $25,000 ነው የምንሰበስበው። almost 17,000 ላይ ደርሰናል። ዊኬርም ደግሞ እንደዚሁ ነው። ግን አንድ ላይ ስንሰራ
የምናገኘው ውጤት በጣም ትልቅ ስለሆነ ነው የምንሰራው ምክንያቱም አንድ ሰው ብቻ የሚሰራው ነገር አይደለም next as a Muslim person I'm sure shaking ቅድም ተናግረውታል ሀጂ ሳፊ ተናግረውታል ሁሉ ጊዜ ማየት ያለብን ከመጥፎ ነገር ጥሩ ነገር ይመጣል ብለን ነው from darkness comes the light from destruction comes survival and new beginning so as a Muslim person I believe that and I'm sure the Christian belief is that God causes us to question our faith and our commitment by showing us these kind of situations. So we have a choice to overcome it, to do well, and to get ahead. So this is our test. So how we pass it is how we come together as a family, as a unit, to help those who are in need. So in our faith, we are required to give charity. It's one of the 5 pillars of Islam is charity. There's one voluntary charity or zakah that you give perpetually, but there's a voluntary one. So of those voluntary charities, the sadaqatul jariyah is one of the highest value. These are charities that you give that's going to keep going even after you leave. It's not like you buy somebody food, which is great, that's a charity. Smiling, being kind to others is a charity. But if you open school, if you build hospitals, if you support libraries and community centers like this, that charity will live way past you. Next. So as Haji Safi mentioned earlier, the Prophet said there are a lot of reasons for you to be charitable. Whatever money you give is not a loss. It's for you. It's going to protect you in the hereafter. And a man is not a person who lives and sleeps with his stomach full while his neighbor is hungry. So I know Dese and Afar is very far from us, but we have to feel their need and their pain. So, I'm sure in every faith, these kind of charitable needs are stated. So lastly, this is for those who have affiliation or who work in those organizations or corporate entities, we have a donation letter that is already ready. So if there are people who are working at Coke or Amazon or whatever, we'll be happy to take your name and the contact person. And lastly, I'm going to show you our donation page. If you can click. This is in partnership with MedShare. It goes to the MedShare website. They're collecting the funds. So when we hit our mark of 25,000, then we get 2 containers. One based on the money that we raised. The other one is we match it. Hopefully with our partnership with We Care, we're going to match, hopefully, inshallah, 4 containers or more. So with your help, with your support, we can achieve this. And those of who are watching, who are not here, who are supporting, don't stop. The fight and the effort does not end tonight or tomorrow. It's going to continue. But this is a small part. I thank you for organizing it. I thank you for inviting me. Good night. Wasn't that an excellent presentation? It took me to Afar myself. I haven't been there, but it took me there. Thank you, Dr. Ibba, for your amazing effort to work with us. And thank you for supporting We Care and partnering with us. And like you said, we're going to make our 4 container. I guarantee it. I know you guys going to get us there. And ይሄ ሁሉ ሰው ተዘጋጅቶ እንደመጣ ይገባኛል 4 ኮንቴነር ወደ ኢትዮጵያ እንልካለን እንደምንልክም በጣም እርግጠኛ ነኝ ከዚህ በመቀጠል እስካሁን ስንጠብቀው የነበረው 4 ሰዓት ደርሷል ኢትዮጵያ ባህል ቡድን በለስላሳ ዘፈን ያዝናና ራታችሁን እንድትበሉ ጠጃችሁን እንድትጠጡ ከዛ ደግሞ ትንሽ ኪሳችሁን በደንብ እየፈተሻችሁ እርዳታ እንድትሰጡ ካሽ ባር አለን ዛጋ ጥሩ ባርቴንደሮች አሉን ካሽ እየከፈላችሁ የቀዘቀዘ ቢራ አለ ስዕሎችም አሉን የባህል ልብስ አዘጋጅተው የመጡ ሰዎች አሉ ሁሉንም ነገር እየገዛችሁ ሰፖርት እንድታርጉ ይሄ በሙሉ የሚገባው
ይሄንን ኮንቴነር ለመላክ ነው የቀረን ትንሽ ነች help us get there so there's a cash bar so I'll invite the band and አስተናጋጆቹን ወደዚህ ጠራለው የተከበሩት እንግዶቻችንን ወደ ምግብ ወደ እራት እንድትወስዱልን በትህትና ጠራለው በጣም እግዚአብሔር ይስጥልን ሁላችሁንም እዚህ ስለመጣችሁ በጣም እናመሰግናለን ከሰማይ የመጣሽ እግዚአብሔር ስጦታ የኑሮ ደጋፊ የመንፈስ አለኝታ ስሜቴ ምሰጪኝ ሆነሽ መድኃኒት ሙዚቃ ነሽ እኮ ለሰው አብነት ሙዚቃ ነሽ እኮ ለሰው አብነት ብስጭት ጭቅጭቅ ሐዘን ወይ ትካዜ ይርቃሉ ከሰው አንቺ ባለሽ ጊዜ ይርቃሉ ከሰው አንቺ ባለሽ ጊዜ ስራሽ ተዘርዝሮ ብዙ ነው መቻል ቃል ሙዚቃ ስሜት ነሽ ብንልሽ ይበቃል ሙዚቃ ስሜት ነሽ ብንልሽ ይበቃል ርባቴ ባቲ ባቲ ግንድልዩ አድራው የሚሞቀው ተሸፋፍነው ሲኙ ፍቅርን አውቀዋለው እርጅናም
ያንበኩት እንዲሁ ይኖራል አይታመም አይሞት እርባቲ ባቲ ረባቲ ባቲ ባቲ ገንደልዩ አድራው የሚሞቀው ተሸፋፍነው ሲኞ ታትልቃልቀው ክፉ መች መቷት ኢትችግር ያለሁኝ ያቺ ልጅ አማት እርባት ባት ረባቴ ባቲ ፍቅር ገዥነቱ አይደል በከተማ ርስት ጉልቶ ነው ይባላገሩማ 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 ባቲ ባቲ በንጹህ ልቦና ሰው ካልተዛዘነ ተስፋ ተቆራጭ ነው እየተወጠነ እየተወጠነ እርባቲ ባቲ ሸጊቱ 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 ከሌሳ አገልግላ ያገልግል ሲቱ አሲንጂ ረጀቴ ነንጀጄ ቢሲቱ አሲንጂ ረጀቴ ነንጀጄ ቢሲቱ አይ አምስት አቦናቸው በሰባ ስላሴ ደጇ ክበሩኝ ማር እንደው ነፍሴ ትቀየም ያለሽ ሆይ አንቺ በማለቴ የመቺ መድኃኒት ስሙ ዳማከሴ በገዳም ይኖራል የከፋው መነኩሴ ፍቅር ሲጎትተኝ ተቀደደ ልብሴ አይ ወይፈኑ ቢታመም ጊደሯም ታመመ ወይፈኑ ቢታመም ጊደሯም ታመመ እረ ለመሆኑ ያቺ እስላም እንዴት ነች እረ ለመሆኑ ያቺ እስላም እንዴት ነች አይ
ሸጊቱ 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 አሁን ምን ያጣላል የመሬት ጉዳይ አሁን ምን ያጣላል የመሬት ጉዳይ እንዲህ ዘር ሲጠፋ ይቀር የለም ወይ እንዲህ ዘር ሲጠፋ ይቀር የለም ወይ አይ ማለቷ መታመም አንቺ ነው ማለቷ መታመም አንቺ ነው እስኪ ጠይቁልኝ ምኗን ነው እስኪ ጠይቁልኝ ምኗን ነው አይ የአባይ ውሃ ሞልቶ ይፈሳል ቦይ ለቦይ ቡርቱ ካኔ ምነው በልሜ መጣሽ ደህና አይደለሽም ወይ ምነው በልሜ መጣሽ ደህና አይደለሽም ወይ አባይ ወዲያ ማዶ ዘመድ አለኝ ማለት ቡርቱ ካኔ ዋብሎ መቅረት ነው ውሃው የሞላለት ሞትና መለየት ምን እኩል አደረገው ያው ሞቱ ይሻላል ቁርጡ የታወቀው ቡርቱ ካኔ ቁርጡ የታወቀው ማለቷ መታመሟ እንጂ ነው ቡርቱ ካኔ እስኪ ጠይቁልኝ ምኗን ነው እስኪ ጠይቁልኝ ምኗን ነው ሄዱን ሲጂ ለማናደር አልሽኝ ቡርቱ ካኔ በፍቅርሽ ተይዤ ስርድ እያየሽኝ ይመንታው መንገድ ላይ ልቤ መንታ ወዶ ቡርቱ ካኔ ዋመለየት አይቅር ሰውና ሰው ሆኖ ዋመለየት አይቅር ሰውና ሰው ሆኖ ቡርቱ ካኔ
ፋኖ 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 ተኩሶ ሲነጉድ ይፍሪ ልምድ የለም በፊት ተጋዳይ ፋኖ እንደመጋኝ እረተው በሎት ያምባለ ብሎ ሰጠው ለነፋስ አንጓል አንጓሎ አንጓል አንጓሎ እንደ ብራው እንደ ግሪሳ እንደ ብራው እንደ ግሪሳ ያረፈው ልቤ ደሞ ተነሳ ደሞ ተነሳ ጉራር ተልጦ ደሞ አይላት ቆርጣልሽልኝ እንደ ውሃት እንደ ውሃት እንደ ውሃት ግልል እረተው ግልል እረተው ግልል እረተው ግልል ግልል ምሳው ፉጭት ራቱ መልቃልቃው ድምራጭቱ አንተ ልጄ ይድጋት ንበለው ፍሬ ግልል ግልል እረተው ግልል እረተው ግልል እረተው ግልል ግልል አርግና ግልል አርጋቸው ወደ መጡበት ወደ አገራቸው